የተከበራችሁ የማደላ ኒውስ ተከታታይ ቤተሰቦች እንደምን ቆያችሁ? በ2014 በኢትዮጵያ ፕሪሚየር ሊግ ተሳታፊ ከሆኑ ክለቦች አንዱ ያዲያ ወሳና እግር ኳስ ክለብ ሲሆን በ9 ሳምንት ጨዋታዎች 12 ነጥቦችን በመሰብሰብ 9ኛ ደረጃ ላይ ተቀምጦ ይገኛል። ያዲያ ወሳና ወመና ገሻነ ሻርማ ኦ ካቤራ ያዲያ ወሳና ወመና ገሻነ ሻርማ ኦ ካቤራ በቀጣይነት የምናቀርበው ዝግጅት ደግሞ ካዲያ ወሳና አንበልና ተጫዋች ጋር ያደረግነውን ቆይታ ይሆናል። ተከታተሉን። ስሜ ሄኖክ አርፍቾ ይባላል። የምጫወተው ደግሞ ካዲያ ወሳና እግር ኳስ ክለብ ነው። ካፒቴን ነኝ። መልካም። እስቲ ካዲያ ወሳና በዘንድሮ የውድድር አመት 9 ሳምንታትን ተጫውቶ አሳልፏልና የነበረው እንቅስቃሴ ምን ይመስላል? በጥቅሉ ያው የነበረው እንቅስቃሴ 9 ሳምንት ሲገመገም ማለቂያ አካባቢዎች ጥሩ ጊዜ ነበሩ። አጀማመር ላይ ነበሩም ችግሮች ነበሩ። ያም ደግሞ ከገንዘብ ጋር ተያይዞ የነበረው ጉዳዮች ልጆችም እናም ለጌም ዝግጁ አለመሆን በዛ ብዙ ውጤት አተን ነበር። ግን ሆኖም ግን ስንሸነፍና ውጤቱን ስንጥል የነበረው መንገድ ለቲሙ የሚመጥን አልነበረም። አሁን መጀመሪያም የነበረበት ታች የነበረበት ደረጃ ክለቡንም አይመጥንም። ልጆችም ከሚያደርጉት እንቅስቃሴና ሜዳ ላይ ካለው ነገር አንጻር የነበረን የውጤት ደረጃ ጥሩ አልነበረም እና ተኳሱን እንጭታለን ውጤቱን ማምጣት አልቻለም። ያን ደግሞ ማለቂያዎች አካባቢ ላይ አስተካክለን የተሻለ ነገርና ጥሩ ነገርና ጥሩ ውጤቶችን አምጥተን ለባሉንም የረፍቱንም የአፍሪካ ዋንጫንም ቲሙ የተቋረጠበት መንገድ ጥሩ ውጤቶችን ይዘን 9 ነጥብ በተከታታይ 3 ጌም አሸንፈን ወጥተናል። በዚህ ይህን ያህል ይመስላል። መልካም። እስኪ አቻ በምትወጡበት ሰዓት በነበረው ጊዜ በተለይ ማሸነፍ የሚቻለውን ጨዋታ አቻ የመውጣት የመሸነፍ አጋጣሚ ለምሳሌ ከባህር ዳር ጋር በነበረው ጨዋታ በመጨረሻው ደቂቃ ጨዋታው ሊጠናቀቅ አካባቢ ነው አንተ በጨዋታው ባትኖርም በሽንፈት የተጠናቀቀውና እንደዚህ አይነት ጨዋታዎችን በሽንፈት ማጠናቀቅ ምን አይነት ስነ ልቡናዊ ጫናዎች ነበሩ በወቅቱ? ያው ምን አለ መሰለህ ከየማሸነፍ ጉጉት ሲኖር ብዙ ጊዜ አሁን ባህር ዳር ላይ ጌም ላይ ራሱ ያለቁ ኳሶችን ሚስ አድርገናል። ማለት ልጆች ጋር የነበረው ፍላጎት የመጓጓት ነገር ስለነበረ ነው እንጂ ባህር ዳርም ፋሲል የሚያሸነፈን መንገድ እኔ ውስጤ በቃ ማላመንኳቸው የተሸነፍናቸው ጨዋታዎች በውስጤ ያላመንኳቸው ጨዋታዎች ናቸውና ግን ሆኖም ሳለ ያው ቡድኑ በጣም ጥሩ ቡድን ነው። ማስተካከያ ግን ይፈልጋል የሚፈልግ ቡድን ነው። የተወሰኑ ቦታዎች ላይ መስተካከያ ከተደረገበት የተሻለ ውጤት ማምጣት ይችላል ብዬ አምናለሁ። ግን ሆኖም ሳለ ያው ያቺ የመጀመሪያ ላይ ጣልናቸው ነጥቦች እጅግ በጣም ዋጋ አስከፍሎን አንዱም ነጥብ ደግሞ ለኛ በቃ በጣም አንድ ነጥብ የማይገቡን ጨዋታዎች ነበሩና የተሸነፍናቸው 3 ነጥብን የሚያጣናቸው ጌሞች ውጤት ይዘን መውጣት የምንችልበት ጌሞች ነበሩ። ያው ከነኛ ተምረን ጥሩ ነገር ወደ ጥሩ የቲም ስፕሪት ወደ ጥሩ የቲም መንፈስ መተናል ብዬ ነው ማስበው። ካዲያ ወሳና ወመና ገሻነ ሻርማ ሆፕ ካቤ በጉዳት ወቅት በነበርክበት ወቅት ከቡድኑ ጋር የነበረ ሂደት ምን ይመስላል? ስለ ጉዳትም የተወሰነ ነገር ነገር እኔ እንጃ ለተጫዋች እጅግ በጣም ይከብዳል። ጉዳት በጣም ከባድ ነው። ማለት እኔ በባህሪ ጉዳት እንደዚህ በዚህ አመት የከፋ ጉዳት እንደዚህ ይገጥሞኝ አያውቅም ነበርና ግን እግዚአብሔር ይመስገን ያው ከጉዳቱም ብዙም እንትን ሳልን ቶሎ አገግሜ መመለሴ ፈጣሪን አመሰግናለሁ። ሲቀጥል ደግሞ ጉዳት ሊሆን ስታይ ቲሙ መርዳት የምትችልበት ነገር እያለ ሳትረዳ ስትቀር በጣም ነው በቃ የሚያንበሳጭ የሚያናድድህም። እስቲል እንኳን በጣም ትሬኒንግ ቦታ ራሱ ሲሰሩ አንተ ውጭ ሆነ ስታይ በጣም ነው በቃ ውስጥ አይረጋጋምና ያንን ችግር መጥፎውን ጊዜ ያለፌ እኔ ደግሞ ወደ ቲሙ በመጣው ጊዜ ይህን እንደዚህ አይነት ውጤቶች በማምጣታችን እጅግ በጣም ነው ደስ ያለኝ። ያው ይሄ ደግሞ ያው የቡድን ውጤት ነው ብቻ የምትሰራው ነገር ሳይሆን አንድ ላይ ተጋግዘን የምንሰራው ነገር ስለነበር ቡድኑን ደግሞ ይሄ አቅም እንደነበረው እኔ አምን ነበር። በቡድኑ በጣም ትልቅ እምነት ነበር የነበረኝ እና አሰልጣኙም የሚለውም ነገር እምነቱ በጣም ከፍተኛ ነው። ሆኖም ሳለ ያው
ደስ ይላል ያው ጉዳት ግን በጣም ከባድ ጊዜ ነበር ያሳለፍኩት ጉዳቴም ጉልበቴም ነበር ተጎድቼ ነበር በጣም ከባድ ደረጃ ነበር ያው እንደ እግዚአብሔር ፍቃድ ጥሩ ባላሰብኩት ጊዜ ወደ ቲሙ መቀላቀሌ ደስ ብሎኛል በዚህም ደግሞ በጣም በግንባር ቀደም አመሰግነው በቃ ፈጣሪ ነው የረዳኝን ፈጣሪ ነው አመሰግነው ቀጣይ ላይ ከሃዲያ ሆሳና ምን እንጠብቅ እስቲ አሁንም ሃዲያ ሆሳና ያለበት የቲሙ ደረጃ በጣም ክለቡን አይመጥንም ካለው ስብስብ ካለው የኳስ ፍሰት አንጻር ያንን ደግሞ ሁሉም ልጆች ጋር የሚያለው ነገር ነው ጋር ብቻ ሳይሆን ካሰልጣኝ ኮችንግ ስታፍ ጭምር ተጫዋቾቹም ዘንድ ያለ ነገር ስለሆነ ያንን ነገር ያው ከዚህ ያለበትን ደረጃ እናቀዋለን ሚገባንን ደረጃ እስክንመጣ ድረስ ደግሞ የሚቻለውን ነገር ከጓደኞቼም ጋር ከኮችንግ ስታፍ ጋር ሆነ የተሻለ ነገር እናደርጋለን ያለንበትን ደረጃ ከፍ ብለን ወደ ተፎካካሪነት የምንመጣበትን መንገድ ጥሩ አመጣጥ ነው እየመጣን ያለን ያንን የመጣነውን አመጣጥ ማስቀጠል ነው በቃ ያለብን ከመሪዎችም ያለን የነጥብ ጋፕ ደግሞ እንዳየው በጣም ቴብሉም ካየው በጣም ተቀራራቢ ነው ያን ደግሞ ማማድረግ ምንም የሚከብደን ነገር አለም ቲሙ ላይ አለ ልጆች አሉ የሰው ኃይል አለ ያን ነገር ካስተካከልን ይሄ ግማሽ ሲዝኑ ላይ የሚፈልገበትን ደረጃ ይዘን ካጠናቀቅን ሁለተኛ ሲዝን ላይ ደግሞ ጠንካራ ቡድን ያሉበትን ክፍተቶች ደፍኖ የሚመጣ ቡድን ይሆናል ብዬ አስባለሁ ፍሬዘር ከኢትዮጵያ ቡና ጋር በነበራችሁ ጨዋታ የማሸነፊያው ጎል አንድ ጎል አስቆጥሮ በድል ማጠናቀቅ ችላችኋልና ከዛ ጨዋታ በኋላ ፍሬዘር ካሳ እኛ አሁን ለዋንጫ ነው የምንጫወተው የዋንጫ ተፎካካሪ መሆን ምንችልበት እድል አግኝተናል የሚል ነገር ያንተ ማሳብ ይሄን ትጋራለህ ፍሬዘርና ሳ ምንም ጥያቄ የለውም ማለት በመጀመሪያ ጀምሮ የቲሙን ፕላን የነበረው ያ ፕላን ነው እንዳልኩ የመጀመሪያ አጀማመራችን ጌሞችን አሁን ከመሪዎቹ ጋር ልንነጥብ ያንን ነጥብ ይዘን ቢሆን ኖሮ አሁን ማን አንቸገርም ነበር እና ያ ደግሞ የነበረው ክፍተት በቃ በፋይናንሻል ምክንያት እነኛን ሉዝ አድርገናል ከልጆች ጋርም ተነጋግረን ኮችንግ ስታፉ ማውርቶ የተሻለ ነገር አቅም እንዳለ ቡድኑ ስለሚያውቁ የተሻለ ቦታ መድረስ ስለሚችል ምንም የሚከብደንና የሚያዳግተን ነገር የለም ይሄን ነገር ደግሞ የማድረግ ቡድኑ አቅም ያለው ልጆች አሉ ሲኒየር ልጆች አሉ ወጣቶችም ልጆች ጥሩ ነገር እየሰሩ ያሉ ልጆች ስላሉ ተጋግዘን የተሻለ ነገር እንሰራለን ማንንም ደግሞ ያለ አላማ ስራውን የሚሰራ ስለማይኖር በአላማ ስለሆነ ሁላችንም ጓደኞቼ ጋር ያለው መንፈስ ነው ሃዲያ ሆሳና ኦመና ገሻነ ሻርማ ሆፕ ካቤ አዶ ኢባዶ አዶ ኢባዶ አጋሊው ኮሲ ሆጎ ዮጋዶ አዶ ኢባዶ አዶ ኢባዶ አጋሊው Agali ufos unjoy nisado ado ibado ado ibado agali ufos unjoy nisado arbedebede yehosana አሁን የአፍሪካ ዋንጫ ከጥር አንድ ጀምሮ ይካሄዳልና በዚህ ውድድር ኢትዮጵያ አንዷ ተሳታፊ ሀገር ናት ስለ አፍሪካ ዋንጫ ምን ይስማል እስኪ ያው አፍሪካ ዋንጫ ቡድናችን አለ ኢትዮጵያ እግር ኳስ ወክሎ በመሄዱ ሁላችንም እንደማንኛውም ኢትዮጵያዊ ደስ ይለናል ደስ ብሎናልም በቦታው ላይ ደግሞ በሙያውም ሰላለኝ ጥሩ ነገር ነውና ብሔራዊ ቡድኑም የሆነ ቅርጽ ያለው ብሔራዊ ቡድንም ያያየን ነው ከዚህ በፊት በነበረው ነገር አሁን ላይ ያለው ነገር ያው ምን እንዳየው ከዚህ በፊት ነጋናን ጠንካራ አፍሪካ ላይ ሳይሆን በዓለም ደረጃ ተፎካካሪ የሚባሉት ቡድኖችን ምን ያህል ኳስ ተቆጣጥረው የተሻለ ነገር አሳይተው ስለመጡ እኔ ጥሩ ጊዜ ያሳልፋሉ ብዬ ነው ማምነው ማለት ይሄዱትም ልጆች ምናምን ጥሩ ነገር ሰላለ አሰልጣኝም የራሱን ፍልስፍና ሰላለው ጥሩ ነገር ይኖራልና ጥሩ ተፎካካሪ ሆነው ይመጣሉ ብዬ ነው ማስበው ከዚህ በፊት ለተሳትፎ ሳይሆን ጥሩ ተፎካካሪ ሆናሉ ብዬ ነው ማምነው መልካም እስቲ በአፍሪካ ዋንጫ የትኛውን ሀገር እንጠብቅ ያው ባለፈው ከሁለት አመት በፊት በነበረው አልጄሪያ ዋንጫውን ማንሳቷን እናስታውሳለን ዘንድሮስ በአፍሪካ ዋንጫ ላንተ ትልቅ ቦታ ወይ ደግሞ ለዋንጫ ጠንካራ ተፎካካሪ ብለህ የምትጠብቀው የአፍሪካ ሀገር ወይ ደግሞ ተፎካካሪ ሀገር የትኛው ነው ያው እኔ መቼም ያው ኢትዮጵያዊ ነኝ ሀገሬን ነው መጀመሪያ ማስቀደመው ማለት ያው እግር ኳስ ፍላጎትና የቲም ስፒሪቱ ጠንካራ ከሆነ የኛም ልጆች የሚችሉትን የሚያደርጉ ከሆነ የተሻለ ነገር ይሰራሉ ብዬ ነው ማኑ እንደውም እኔ ከስተት ይሆናሉ ብዬ ነው ድድሩ ላይ ማለት የቱርናመንት ጨዋታ አለ የምድብ ጨዋታ ላይ ጥሩ ነገር አሳይቶ በቃ ያልተጠበቀ ቡድን ይሆናል ብዬ ነው ማሰው ቅድሚያ ሀገሬ ነው ማስቀደመው ከዛ በመቀጠል ግን እንዳየውም እንደሌላ ቲሞች እና ጋና ጠንካራ ቡድን ነው ጋና ማለት አውሮፓ ደረጃ የሚጫወቱ ልጆችም አሉ የቡድን ስብስቡ ምናም ጥሩ ስለሆነ ጋና ጥሩ ትጓዛለች ብዬ አምናለሁ ሆመና ገሻነ ሻርማ ሆፕ ካቤ አዶ ኢባዶ አጋሊ ኡፎስ ሆጎ ዮጋዶ
ሰዶ አዶ ይባዶ አዶ ይባዶ አጋሊው ኩስ ኡቶን ሰዶ አርበደበደ አርበደበደ የሆሳና ልጅ ስለ ሀዲያ ሆሳና የእግር ኳስ ክለብ ደጋፊዎች የምትለው ነገር አለ? ያው ሀዲያ ሆሳና እግር ኳስ ክለብ ረጅም ጊዜ ደጋፊውን በደንብ አቃለው። ያው ደጋፊው ከመልህ በላይ ነው። በቃ በደንብ ኳሱን በደንብ ነው የሚደግፉት። ግን ማስተካከል አለባቸው ብዬ ማምናቸው ነገሮች አሉ። ማለት ቡድኑን ለማገዝ 12 ተኛ ተጫዋች ለመሆን ውጤት ሲጠፋም ከቡድኑ ጎን መሆን መቻል አለባቸው። ይሄን ነገር አይተ ከሆነ እኛ ከቡና በፊት የነበሩን ጌሞች የለም ማለት ደጋፊ አልነበረም። ውጤት ሲመጣ መደገፍ፣ ውጤት ሳይመጣ መራቅ ሳይሆን በቋሚነት በቃ ክለቡን እኛም እነሱም ተጋግዘን መንፈልግበትን ደረጃ ለማግኘት ከክለቡ ጎን ውጤት በጠፋ ሰዓትም ባለ ሰዓትም ከክለቡ ጎን ሁሌ መቆም አለባቸው። በእርግጥ ያው ውጤት ሲኖርና ሳይኖር ያው እኛ ጋርም እነሱ ጋርም እናቀዋለን፣ በደንብ እናቀዋለንና ውጤት ሲኖር ያው ማንንም ነው እንት የሚለው። ውጤት ሲጠፋም ግን ወነተኛ ደጋፊ ሆነው መከተል መቻል አለባቸው ነው ብዬ ማስበው። የቡና ቀን ደግሞ በጣም ክስተት ነው፣ እኛም አልጠበቅም። ግን ከዚህ በፊት ከጓደኞቼ ጋር እናወራ ነበርና ውጤት ከመጣ የኛ ደጋፊ ሙሉ ከተማው ነው የሚመጣው፣ ምንም ጥያቄ የለኝም ምናምን ይላልና የቡና ጨዋታ ቀን ስናማሙቅ ከልጆች ጋር ምናምን ስናይ ያልነው ነገር ሆና ምናምን እስከ ማለት ደረጃ ወርተናልና ደጋፊው በርግጥ ደስ የሚል ደጋፊ ነው። ይሄ ያለንበት ደረጃ ለደጋፊው አይገባም፣ ግን እናስተካክላለን። እግር ኳስ ደግሞ ሁሌ ስተተም ጥሩ ፐርፌክሽን ባንዴ ስለማይኖር አሸነፈንም ስተት ስለሚኖር ስተቶቻችንን እያረምን ደጋፊውም ከኛ ስንሳሳት አይዟችሁ እያለ ከጎናችን ከሆነ ከደጋፊው ጋር ጥሩ ነገርና መንፈልግበትን ደረጃ እንደርሳለን ብዬ አምናለሁ እንደ ፈጣሪ ፍቃድ። የፋይናንሱ ጉዳይ ያው የዚህ ክለብ ጉዳይ ደጋግሞ እየተነሳ ሲነሳ አንገታችንን በቃ እየደፋን ምናምን በጣም እየከበደን ነው። በቃ ስላለው ነገር ከተጫዋቾች ጋር ሁሌ ግንዛቤ መፍጠር ምናምን በእርግጥ ዞኑም ያለበት የራሱ ችግር ሊኖር ይችላል፣ ግን ከክለቡ ጎን በቅርበት መጥቶ ለነሱ በታች አካላቶች እስከ መንገራቸው አንዳንዴ ማልፎ አልፎ መጥተው ቡድኑ ጋር መጥተው ስላለው የተቸገሩትን ችግር ሪሊ ትክክለኛውን ነገር መጥተው ከተጫዋቾች ጋር ይሄ በዚህ በዚህ ምክንያት ተቸግረን ነው እናንተን መርዳት ያልቻልነው እና ያንን ነገር ቢያደርጉ የተሻለ ቡድን ነው። ቡድኑ ዘንድሮ በጣም ኳስ የሚጫወት ጥሩ ቡድን ስለሆነ በቅርበት ሆነው ብቻ ክለቡን ቢከታተሉ፣ ፋይናንሻል ነገር ደግሞ ይበልጥ ቢስተካከል ቡድኑ በትክክለኛ የሚፈለግበት ደረጃ መምጣት ይችላል። ያው ማንም ሳይከፈለው እኛ መስራት የማይፈልግ ሰው የለም እና ግን ዘንድሮ እንደውም በነበረው እንትን የክለባችን ስም ብዙም አልጠፋ። ግን ሰዎችም ይሄ የሚመለከተው የበላይ አካላቶችም ዞን ላይ አመራር ያሉት ሰዎች ይሄን ጉዳይ ውጤት ሲኖር ደግሞ ሞቲቬሽን ይፈልጋል። እግር ኳስ ያለ ሞቲቬሽን ምንም ባዶ ነው እና መቶ ሞቲቬት በዚች ነገር ባለች ነገር ላይ ሞቲቬሽን እያደረጉ ከሄዱ ጥሩ መነቃቃት ላይ ስላለ ቡድኑ ይሄን ነገር ይዞ እንዲቀጥል ደግሞ እነሱም በቅርበት መጥተው ያለውን ነገር ችግራቸውንም እየነገሩ በተቸገሩትም አቅም ደግሞ ደሞዙንም ሁሉ ነገር የሚፈለገውን ነገር እያስገቡ ክለቡንም ቢከታተሉት የተሻለ ነው ብዬ አስባለሁ። ሄኖክ ለዛሬ ለነበረን ቆይታ ከልብ አመሰግናለሁ። አመሰግናለሁ። በከፍታው ሆኖ ሀዲያ ሆሳና በስራው ሚኮራ ሀዲያ ሆሳና ዝናን ተጎና አስፎ ሀዲያ ሆሳና ስሙን እያስጠራ ሀዲያ ሆሳና ላፍታ የማይቆመው ሀዲያ ሆሳና በትግሉ ጎራ ሀዲያ ሆሳና የኛ ቡድናችን ነው ሀዲያ ሆሳና ሀዲዮስ ከቤራ ሀዲያ ሆሳና እንደ ጠዋት ጀንበር ይፈካ ገጽ ያለ ሀዲያ ሆሳና ሁሌም አንደኛ ነው ሀዲያ ሆሳና በእግር ኳሱ ስፍራ የተወደዳችሁ የማደላ ኒውስ ተከታታዮች ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። መልካም ጊዜ። በልባችን ኖረ ያኮራ አብረን እንዘልቃለን።